بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم يدي بوتا قرم هرك على هرك قال له قول له دور له ቆንጆ ዲስኩር አለ አዎ ዲስኩር አለ የተለየ አይነት የሥራ ድባብ ነበረው በየቀኑ ነው እናዘጋጀው የተለያዩ መረጃዎችን እናሰባስባለን በዛ ሂደት ውስጥ ደግሞ ብዙ ነገር ነው እናቀ መውደቅህን አይደለም አወዳደቅህን ነው እንዴ መውደቅ እንዳለብኝ ሰዎችን እንዳይጠፋፉ ከጠፋፉም ደግሞ እንዲገኙ ለማድረግ ከ110 በላይ ስካውቶች ተዘጋጅተው እንደነበረ መረጃዎች ወጥቷል። እንዲያው በመት ማይቆጭኝም እንደዛ ከሆነ እንዲል ካልሞተ አላህ ጋር መገናኘት ካልሞተ ጀነት መግባት ካልሞተ ነብዩ ማግኘት አይችልም አይደል? ወተም ባንዲ በኩል እኮ ደስታን ይዞ ይመጣ ነገር አንደኛ በጣም ተንደርድረው ይገኝ ይወሩ ሰውዬ አንደኛው ደግሞ እንደብይ ጎድ ግን ሶስተኛውንም ሰው ረስተሃቸዋል ማናች አንድ ደግሞ በተለየ አክሽን ልክ አሁን እንደ ቴኳንዶ ፓተር ማለት ነገር ቆሚ ባሳይ ሁሉ ይገርማል ጁማም ሳምንታው ኢድ ነው ናው እንደውም ከኢድ ለፍጥርም በላይ ነው ከኢድ አድሃም በላይ ነው የሚል ሐዲስ አለ ጁማ አዎ ጁማ አል መስላሃሉ ሰይድ እቺ አረፋ ክትፎ ምናምን አዎ ደልሞሎ ነኝ አሁን እንግዲህ ደልጎፋ ጋር ነው ኸሚስ ምሽት እለተ ሐሙስ ምሽት ከሁለት ሰዓት ጀምሮ በሚንበር ቲቪ ጠብቁን።